ያልታሰበ ፈንጠዝያ ያልታሰበ ፈንጠዝያ ከሽምግልና ወደ ኋላ ተመለሰ ወደ ደጅ የሚመለስ አስተሳሰብ ነው ስለመጡ እንኳን አደረሰሽ የበለጠ የበለጠ መንፈሳዊ ህይወታችን ትልቅ ያደረገ ስለሆነ ቋሚ የሆነው ነገር ባንቺ እናያየ ነውና እንደው የሰጠነችንም አደራ እንዴት እንዳማረባችሁ እናትና ልጆች በእውነት ዛሬ ነው ገና በጣም ውበታችሁ ታየኝና እንደ አዲስ ፍቅር ገነፈለብኝ ፍቅር ሲገነፍ ማማዬ ዛሬ ምንድነው ቀኑ ዛሬ አንድ ዛሬ አዲስ አመት ነው እንኳን አደረሳችሁ የአዲስ አመት ዋዜማ ነው ሰላም በሏቸው ለማንኛውም ሰላም ሰላም እንዴት ናችሁ ውድ የፍሬ ዳጊ ፋሚሊ ቤተሰቦች እኔ ደግሞ ሌላ እሺ ሰላም ሰላም እንዴት ናችሁ ውድ የፍሬ እና የማርያም ፋሚሊ አንዴ ዛሬ ግን እኔ ከጨዋታ ውጭ አደረጋሽ ነገር ዛሬ ዳጊ በሉት ቶንዴ በሉት ማስተር ሼፍ በሉት ዛሬ ዳጊ ማስተር ሼፍ ከካሜራ ጀርባ ይገኛል ካሜራ ማለት በቃ ስለዚህ የለም ዛሬ ምንድነው ቀኑ አዲስ አመት የአዲስ አመት ዋዜማ ነው ስለዚህ ዋዜማን ደግሞ ወተን ገበያውን እናሳያቸዋለን ለቤተሰቦቻችን ከእንደገና ደግሞ ዛሬ ለባቢና ለማሜ ሰርፕራይዝ አላቸው ዛሬ ለቶንዴ እናትና አባት ጋር እንሄዳለን አይደል አያቶች ጋር አዎ ዛሬ እንግዲህ ወደ ደብረ ብርሃን አንሄድም በዓል እንግዲህ አንዴ እነ ቶንዴ ጋር አንዴ እኛ ጋር አንዴ እነ ታለም ጋር እያልን ነው የምናሳልፈው እና ዛሬ ደግሞ እንግዲህ የነባቢ ተራ ነው ነባቢ ጋር ሰርፕራይዝ ይዘን እንሄዳለን ዛሬ ዋዜማ ነው ነገ ደግሞ እኛ ቤት እናከብራለን በጣም ጥሩ ስለዚህ ዛሬ ሰርፕራይዝ አለ ለማሚ እና ለባቢ ይዘን የምንሄደው እናንተም ትመረቁበታላችሁ ውድ ቤተሰቦቻችን እናስመርቃለን አዎ እኔ የሰራሁትን ዶሮ ይዞ መሄድ ጥሩ እኮ ነው ምን ጨው ይቀምሳሉ ለማንኛውም እነሱን እናንተም ትመረቃላችሁ እኛም እንመረቃለን እናንተም አንድ ላይ ትመረቃላችሁ በዚሁ አጋጣሚ ደግሞ እኔም ደግሞ ዘመዴን አንድ ዘመድ አለች በጣም መወዳት በጣም ማከብራት የአጎት ልጅ ነች እንግዲህ ስሙ የአጎት ልጅ ነው የአጎት ልጅ ምናምን ስል በጣም ያረኳት ይመስለኛል እና እህቴ ነች ጓደኛዬ ነች ሁሉም ነገሬ ነች በጣም ለእኔ የቅርብ ሰው ነች እና እስቲ ዛሬ ደግሞ እኔ እሷን ስለም ሰርፕራይዝ አላደርጋትም ብያለሁኝ እሷ ጋር ይዣችሁ ሄድና ሰርፕራይዝ አደርጋታለሁ ምንም የምታውቀው ነገር የለም ደውልላትና እንግዲህ በር ላይ የሆነ ነገር ሰጣታለሁኝ ጊፍቱንም አብረን ነው የምንገዛው የነባቢንም የእሷንም ጊፍት አብረን ነው የምንገዛው ስለዚህ አሁን የምንሄደው ወዴት ነው ወደ ገበያ አይደል ገበያውንም እናንተ ይናፍቃችሁ በተለይ በውጭ ሀገር ያላችሁ ሰዎች በጣም ይናፍቃችኋል የገበያው ድባብ ይናፍቃችኋል ይኸው ዘንቢሌን ይዣለሁኝ አዎ ግን ረዳት ካሜራማን ልጅ ዘንቢል ይዘን ከዛ ዘንቢላችንን ይዘን እንሄዳለን የሚያስፈልገንን ነገር እንገዛለን ከዛ የሚያስፈልገን ነገር ከገዛም በኋላ ጽፋችኋል ግን ጽፋችኋል ግን ሊስቱ በደንብ ሊስቱ ተሰጥቷል በኋላ ማስተሩ ምናምን ብላችሁ እንዳታስጨንቁ አናስጨንቅ እኔ አሁን ዛሬ ይኸውልሽ ቁጭንና ከኋላ ፈታ አብዬ እንግዲህ በእናንተ ነው እንግዲህ ምዝናን ነው በእኛ ትዝናናለህ ለማንኛውም አሁን ምንድን ነው የምናደርገው ምንድን ነው እነ ፍሬዳጊ ፋሚሊ ምን ይዘውልን መጥተዋል ምትሉ ለምትሉ እንግዲህ አብረን ወደ ገበያ እንሂድና የገበያውን ድባብ እናሳያችሁ ዛሬ ዋዜማ ነው በድጋሚ እንኳን አደረሳችሁ በውጭ ሀገር በሀገር ውስጥ በየትኛው አለም ያላችሁ ሰዎች እንኳን አደረሳችሁ መልካም በዓል ይሁንላችሁ እና እንወዳችኋለን እኛም እንወዳችኋለን ከካሜራ ጀርባ ቢሆን ምን ያድርጉ ሼር ሰብስክራይብ እና ኮሜንትም እንዳትረሱ አሁን ምን ያድርጉ ተከተሉ በእኔ በእኔ ሙያ ነው የሚገዛው ለዛ እኮ ነው እንዴ ማማዬ አቤትማ ዘንቢልሽ በጣም ነው የምታምረው አመሰግናለሁ እኔ ወርቅዬ በየአመቱ እንደዚህ ነው አዎ ሁሌ ማያስፈልግ እናመሰግናለን በጣም እንትን አለሽ ምንድን ነበር
ቆንጆ በግ ነው ብላል። ታይዋልኩሽ ምን አሽ ነው አንቺ ገራሚ ሆነ ስጋ ነው
ጥብሱን ስቀምሽ ነው የምታመሰግኝ። በቃ እሺ ምን መረቀበሻለን ብለን ነው። አንተም ትመረቃለህ። እኔ ማ በረከት ደብሪቱ አክስቴ ጋር ደርሰናል። እንግዲህ ደብሬ በጣም የምወዳት በጣም ማከብራት ቀድም እንደነገርኳችሁ በጣም የኔ ተቆርቋሪ እህቴ ነች። ስለዚህ ዛሬ ደግሞ እንደው እሱን ለማመስገን ያክል ስጦታ ይዘንላት መተናል። እጅ ከምን ምን ይዛችኋል? ይሄው እንደሚታየው ኬክ ይዘናል። ምን ይዘሻል? እና አበባ ይዘናል። ፖስት ካርድ አለው እዚህ ውስጥ ደግሞ እሱ ሚስጥራዊውን ነገር ነው ማወቅ እንፈልገው። እስቲ እዚህ ውስጥ ሽቶዎች አሉ። ስለዚህ እንሂድና እንግዲህ እሷ በጣም ትወዳቸዋለች ብዬ ነው የማስበው። እንሂድና የእሷን ሪያክሽን ብናይ። እኔ እኮ የቤት ስሜ ደብሪቱ ነው። ምን አለ አሁን አንዱ ገባ ገባ ብትሉልኝ። እንሂድ እንሂድ። ነይ ማማ። እሺ ነይ ማማ። አንተ አልቅበት አቤት። ቶሎ ና። እንግዲህ ለደብሬ ተደውሎላታል። ደብሬ ብቅ ብላ ነው የምጠብቀን። በዚሁ አጋጣሚ ግን ሰርፕራይዝ እንደዚህ እንዲደረግላችሁ የምትፈልጉት ሰው ካለ ማናገር ትችላላችሁ። ሰርፕራይዝ አደርግላችኋለሁ ማለት ነው። እንኳን አደረሰሽ። በሉ ግቡ። እንዴት ናችሁ የእኔ ማሮች? እንኳን አብራ ደረሰች። ተባረኪልኝ፣ እድግ በይልኝ። ገባቤ ማር በጣም ነው የማመሰግነው። ፍሬ በጣም ነው የማመሰግነው። ተባረኩ፣ ብርክ በሉልኝ። እንኳን አብሮ አደረሰን። ኑሩልኝ። ስለማከብርሽ ፍቅሬ አሁን ደግሞ በጣም ፏ ብለሃል። ባለፈው አስደንግጠኸኝ ነበር። አሞት ነበር ያኔ። አሞት ስለነበር ነው። በጣም ነው የማመሰግነው። ሰርፕራይዝ ነው የሆንኩት አይደለ? አውቄ ነው እንግዲህ ሳትዘጋጅ ድንገት ነው የደረስንባት። አሁን ደበቃችሁት እንዴ? ቅድ ይኸው የነገርኳችሁ ያጎቴ ልጅ ማለት ለእኔ ትንሽ ሩቅ ይመስለኛል እና እህቴ አክባሬ አክስትም ሁሉንም ነገር ነች። የኔ ተቆርቋሪ እንደሳር ዘከ በጣም የምወድሽ እንደዚህ በመምጣትሽ እንዴ ነው ሰርፕራይዝ እንዴ ነው ደስ ሁሉ ነገሬ ናቸው። ሁሉ ነገሬ አንቺ በጣም ሁሉ ነገሬ ነሽ። የኔ እናት የኔ አበባዎች ጌጦቼ ናችሁ። በጣም ነው የምወዳችሁ ጌጦቼ። እንወድሻለን ለምዬ። እንግዲህ ውድ ተመልካቾቻችን በደብርዬ ቤት ነው ያለው። በጣም ደስ ብሎናል። የሰርፕራይዝ እንደሆነች በደንብ አይተናል። እንዲህ ነው ሰርፕራይዝ ማለት ከች ማለት ነው ማለት ነው። ስላስደነገጥናት ደስ ብሎናል። ስጦታዎቹ በጣም ምርጥ ምርጥ ናቸው። ይህንን እኔ ጋገርኩት ደብሬ ከሼፍማ ብዙ ይጠበቃል። አንቺን ጽሁፍ አጻፊበት አላልኩሽም? ቅድም ብለኸኝ ነበረ። አመሰግናለሁ። በጣም ነው የማመሰግነው የእኔ ውዶች የእኔ አበባዎች።
لن نمالس آمين.
የሥራ ውጤት ውጤታማ እንድትሆኑ እግዚአብሔር መቤቴ ማንኛውም ተማታት ከእናንተ ጋር ይሁን። አሜን። የሰው ፊት አይቋጭም። ሰው ፊት እንደው ቀንጫ ሰላሙላችሁ ግቡ። አሜን። አገሩን ሰላም ያርግ። የመጣውን ማት ይመልስልን። አሜን። ሚሚየም ትዳድ ሚሚየም ደግሞ የዛሬ ዓመት አንደኛ ክፍል አንደኛ ትሆናለች። ወገቤ ምናምን ወገቤ ምናምን ስላልክ ሰሞኑን ወገቤ እንዳትል። የመጣ እንደ ጎንድ ወገቤ ነው ምናምን ምክንያት አንፈልግም። ኧረ በእናትህ የለም የለም። ለማንኛውም ይሄን በልቼ ነው እንጂ በሽሮ ለማንኛውም የፍሬ ዳጊ ፋሚሊ ቤተሰቦች በሶስት ፕላትፎርሞች እንት ናቸው እነሱንም አንድ ላይ መርቁልን እንጂ እኛም ብቻ ሳይሆን ቤተሰቦችንም መርቁ። እድሜ ይስጣቸው፣ እድሜ ይስጣቸው። እናንተ አቆናጣችኋል። እንደ በሰላም እኔ እኮ ሰው ደውሎ ነው ይሄኒ በአባይ ተመልከች በምን ተመልከች ይሉኛል። እኔ ያው ስባክል በሶስት ፕላትፎርም ማለት ነው። እንደኔ አርጅ ጣረቻችሁ መልካም ባል አላችሁ እነሱ ነው እኛም ብቻ ሳይሆን እነሱ ማርከተናው መልካም ባል ይሁንላችሁ። ለእናንተ አድናቂዎች ይደነቁ ይደመቁ። አሜን። መድኃኒዓለም ይሁንላችሁ። አሜን አሜን። እናንተም ጥሩ መልዕክት ለማስተላለፍ ያብቃችሁ። ደግሞ ተመልካቻችሁም ከእናንተ ውጤት ለማግኘት ያብቃቸው። እውነት ልንገር እና የወረት ተመልካቾች እንዳሁኑ ሌሎቹ አዲስ እነሱን አይቶ ውጭ አገረዳችኋል እና ስማችሁን ትገኗል እና እናንተም ደግሞ ደካማ እንዳትሆኑ ፈጣሪ ይርዳችሁ። የምታቀሩት ሀሳብ ደግሞ ለህዝብ ጭንቅላት ውስጥ የሚገባ ያርግላችሁ። እውነት ልንገር እውነት እና በይበልጥ ደግሞ ሁሉም የሚከናወነው አገር ሰላም ሲሆን ነው። የመጣውን ማለት ይመልስልን። አሜን። ቤቴ ትርዳ። አሜን። የክርስቲያን ሀገር ነችና እናንተም በዚህ ባላችሁ ገና ወጣቱ ናችሁ፣ መንገዳችሁን መንገድ አይቋጭባችሁ። እንደሰጣችሁን ደግሞ እግዚአብሔር ይመርባችሁ፣ የጎደለ ይሙላ። ሀሳባችሁ መንገድ አይቅርባችሁ፣ እኛንም ሸኚ እንድትሆኑ ያውቃችሁ። እንደመጣታችን ቅደም ተከተሉን ያሳምርልን። እሷንም ደግሞ በሰላም ዕዳ ትመጣ እንደ ጓጉታለች። ከአሁኑ እኔ ጥላ ለመሄድ ሽሽግዳ ነው የምትላባት። እይምጠ የድሮ ፍቅር ጠፋ ስትናገር ሆነ ቀላ ስትናገር ናር ያለ ቃላት ነው ተረውሮ ሜጃን አውቃ ነ እንደ ውስጥ አስመራራይ ስመጣ አስተርጓሚ ይዘህ ጠብቀኝ ብላኛለች። እኔ እኔም ስናገር ምናገር ሆነ ጠጥሮባታል። ቤታችን የሚያሳድግሽ ያሳድግሽ ቤት አእምሮሽ ክፍት ይሁን ለእውቀት ለፈሪሃ እግዚአብሔር ለመታዘዝ ለማንኛውም የዛሬው ጊዜ መቼም እኔ ገርሞኛል። እዚህም ያላችሁ ውጭም ያላችሁ በእውነቱ ይህ ዓመት የሰላም የፍቅር እንዲሆን ልጆች መጥተው ሊያስደስቱ ወይም ፈንጠዝያ ከሽምግልና ወደ ኋላ ተመለ ወደ ደጅ የሚመለስ አስተሳሰብ ነው ስለመጡ ከዚህ እንደ ዛሬ ያገኘው ደስታ መቱም ሆኖ አያውቅም። እና እናንተም ተመልካችሁ ልጆችንም እንደዚህ ምንድነው ሀሳባችሁን የሚያደርጉትን ደግፋችሁ እዚህ አድርሳችሁ በዚያም ደግሞ እኔንም ለማስደስት ያልተሰበ ድርጊት ለማድረግ ስለመጡ እግዚአብሔር ይስጣችሁ። ድጋፋችሁም ደግሞ የበለጠ ጠንካራ እንዲሆኑ የእናንተንም ደግሞ አስተሳሰብ ወደኋላ እንዳይጥሉ ብርታቱ እንዲሰጣቸው የእናንተም ደግሞ ከዚህ የበለጠ ከዚህ ቤት ያስባችሁት ያደረጋችሁት የበለጠ እንዲያቀርቡላቸው አይመሯቸው ከፍቶ አስተሳሰባቸውን ደግሞ እውነተኛ መሆኑ እናንተ ጭንቅላት የሚገባ አስተሳሰብ ይዘው እንዲመጡ ፈሪሃ እግዚአብሔር ያለበት ደግሞ ለሚያደርጉት በቤተ ክርስቲያንም ሆነ ቤትም ቦታ የሚያደርጉት ስጋዊ ያልሆነ መንፈሳዊ ህይወት ያለው ህይወት አቀራረብ ይዘው እንዲመጡ እኛንም ደግሞ የቤተሰባችን ደግሞ ያደረግናቸው ደግሞ ወደፊት ያልሆነ ነገር እንዳያቀርቡ ይዘውት የነበረውን ሀሳብ በተግባር ላይ ሲያውሉ ስናይ እኛ ቤተሰቡ የተደሰን ስለሆነ የዛሬው ቀን ከሰርፕራይዝ የበለጠ የበለጠ መንፈሳዊ ህይወታችን ትልቅ ያደረገ ስለሆነ እግዚአብሔር ባርካችሁ። አሜን። እኛንም ደግሞ የመጪውን ዓመት ደግሞ በሰላም እንድንደርስ ሀገራችን ሰላም ሆና አሁን የመጣውን ማት ከላይ ልገፉ በሌላ መንገድ ደግሞ እንድንገናኝ እናችንም በእውነቱ የዚህ የእናንተ ሰርፕራይዝም ሆነ የእኛንም ቤት አስተሳሰብ ቋሚ የሆነ ነገር ባንቺ እናያየ ነው እና እንደው የሰጠነችንም አደራ እውነቱን ልንገር መንገድ ላይ ስላልጣሽ
በዚህ ብቻ ማደርለም ይሄው በሚሚ ለሱንም ደሞ ይሁትን የኛንም ደሞ ደስታ በጣም ስላሳመራችሁ ስላሳመረ በጣም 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 ነው ያስደሰተን ያስደሰሽኝ እግዚአብሔር ደሞ እንደተናሳምልሽ ቤተሰቦችን ተብቀርሽ ወንድሞችን እንትን ይላክልሽ አሜን አሜን ባቢ በጣም በጣም ነው ደስ ያለኝ እኔ በጣም ደስ አለኝ ምንም ተሻለኝ እንግርማቸው እንዴ በጉንሳይ ነው መሰለኝ እንደ አረጋኝና አሰብ ጊዜ ለታመም ልበል እንዴ ይማከ ጀማ ወርድ ከሆነ ካልጋ ማለነሳም ይሄንኛም በጣም ነው የምንወድ በጣም ነው የምናከብረ መልካም በዓል ይሁንልህ በጣም እንግዲህ ደስ የሚል ጊዜ ነው ያሳለፈን ያለ ነው እንግዲህ መልካም በአገር ውስጥም በውጭም ያላችሁ ሰዎች ሁላችሁንም መልካም በዓል እንላለን አሜን በድጋሜ ለሁላችሁም እግዚአብሔር አምላክ በውጭም ላላችሁ ወደ ሀገራችሁ መጣችሁ በዓሉን ለማክበር እግዚአብሔር ይርዳችሁ እዚህ ላይ እንሰናበታለን ማሚቱ በጉን በጉን ነው ያያይሽ ነው ቀረችው በውቀትም በትምርትም በጠባይም እናትን አገርን ለንጭ ብለው ሰብስክራይብ የሚያረጉትን በሙሉ የበለጠ ለማስደሰት ባንቺ ምክንያት ነው እኮ የሰብስክራይብ ስኩ እንትን የተረከረ እውነት ይልል የሁለቱ አይደል አረ በማስተር ሼፍ ነው እንዴ ምን አረታው በማስተሩ ነው እንዴ ማስተር ሼፍ በኋላ ነው የመጣው ማስተር ሼፍ በኋላ ነው የመጣው አጥሩልኝ የተባለ ሰማያለ ምን እኮ መለከታለሁ እኮ አረ አንደኛው ሰብስክራይበር ለቀሱ ነው ከዚህ የበለጠ ሰራለው ያቸው አዎ ከዚህ የበለጠ እኔ በትምርትም በዚህም ደሞ በዩቲዩብም የበለጠ ነው ሆኘም ቀርቦ ባያቸው ቀግ አቤት አቤት ለግልኝ እኔ ማይበትም እዩት እኔ በእውነት በእውነት በቀልድ ሳይሆን ኑርላቸው ኑርላቸው በእውነት ኑሬ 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 እኔ ያው ባየር ላይ ይدرس በዋይፋይ ይدرس ለማንኛውም ባይ ባይ ቻው አሏቸው አንድ ላይ የዛሬ ነው በሬ ነው አራ እሺ ባይ ባይ እናንተ አላችሁ ቻው